ሰላም ቤተሰቦች ዛሬ ደግሞ የምናየው 24 ways to say do you understand me ምንድነው ገብቶሃል ለማለት የምንጠቀምባቸው 24 አረፍተ ነገሮች እናያለን ማለት ነው። ለምሳሌ የሆነ ሐሳብ ገልጸን ከዛ በኋላ ያ ሰው እንደገባውና እየተከታተለ እንደሆነ ለመጠየቅ የምንጠቀምባቸው 24 አረፍተ ነገሮች እናያለን። ከነዚህ ውስጥ ቢያንስ 5ቱን ብንይዝ ለንግግር በጣም ቀላል ነው ማለት ነው። ይበቃናል ማለት ነው። አንደኛ am I explaining this clearly ያው እየጠየቅን ስለሆነ የጥያቄ ምልክት አለ። ይሄ ምልክቶች ወይም በኋላ እናያለን ችግር የለም። አንድ ቀን ሰብስበን ስርዓተ ነጥቦች እናያለን። ከዛ የጥያቄ ምልክት ነው ይሄኛው በደንብ እየገባህ ነው ማለት ነው። ሁለተኛ am I making myself clear ይሄ ምን ማለት ነው? ግልጽ ነው። አንደኛ am I explaining this clearly በደንብ እየገባህ ነው ማለት ነው። በዚህ እናያለን ማለት ነው። ሶስተኛ am I making sense የጥያቄ ምልክት question mark ይባላል። ይሄኛው am I making sense የሚለው ነገር እየገባህ ነው የጥያቄ ምልክት። ስለዚህ እንጠይቃለን እንዲህ ብለን እንጠይቃለን እየተከታተለን መሆኑን ወይ ይሄ አስተማሪም ሊጠቀሙ ይችላል። አስተማሪዎች ለተማሪዎች ሲጠይቁ ማለት እየተከታተላችሁ ነው ገብቷችኋል ለማለት ይሄ ይጠቀማሉ። ሐሳባችንን ገልጸን እኛም እንደዚህ የሆነ ሰው እየተከታተለ መሆኑን እንደዚህ እንጠይቋለን ማለት ነው። አራተኛ are we clear ጥያቄ ምልክት ገብቶሃል ማለት ነው። are we clear ገብቶሃል። አምስተኛ are we good question mark ምን ማለት ነው? ግልጽ ነው የጥያቄ ምልክት። ስለዚህ ግልጽ ነው ብሎ ለመጠየቅ are we good። ስድስተኛ are we on the same page ከኔ ጋር ነህ ለማለት are we on the same page ማለት ቀጥታ ከወሰነው ፔጅ ማለት ገጽ ማለት ነው። የደብተር ገጽ አለ እንደዛ ነው። ስለዚህ እየተከታተልከኝ ነው ለማለት are we on the same page ከኔ ጋር ነህ ብለን እንጠቀማለን ማለት ነው። ሰባተኛ are you following me እየሰማኸኝ ነው የጥያቄ ምልክት ወይም ከኔ ጋር ነህ ወይም እየተከታተልከኝ ነው እነዚህ ማለት ነው ተመሳሳይ ነው። ስምንተኛ are you with me question mark ከኔ ጋር ነህ የጥያቄ ምልክት ከኔ ጋር ነህ ብሎ ለመጠየቅ ይጠቅማል ማለት ነው። በጣም ቀላል ነው። በጣም ወደ ቀጣይ እንሄዳለን። ዘጠነኛ catch my drift question mark ገብቶሃል የጥያቄ ምልክት ገብቶሃል የጥያቄ ምልክት። አስረኛ do you understand me question mark do you understand me የሚለው ገብቶሃል ብሎ ለመጠየቅ do you understand me። ዘጠነኛ catch my drift ገብቶሃል do you understand me የሚለው ገብቶሃል እነዚህ እንላለን ማለት ነው። ብዙ አማራጭ አለን ከነዚህ ሁሉ መርጠን መጠቀም እንችላለን ማለት ነው። 11ኛ did you catch all that question mark 12ኛ did you get all that question mark 13ኛ did you understand all that question mark እነዚህ ሶስቱም በሙሉ ትርጉማቸውን ማለት ነው ተመሳሳይ ናቸው። ሶስቱም ማለት ነው ሁሉም ገብቶሃል የጥያቄ ምልክት ወይም ግልጽ ነው ለማለት እነዚህ ሁሉ ሶስቱም መጠቀም እንችላለን። 14ኛ do you understand question mark እየገባህ ነው የጥያቄ ምልክት። 15ኛ does that make sense question mark ግልጽ ነው ማለት ነው። ለምሳሌ የሆነን ተናግረን መጨረሻ ላይ does that make sense ብለን ስንጠይቀው ለሚያዳምጠን ሰው ከዛ yes ካለ ያው ገብቶታል ማለት ነው ግልጽ ነው ማለት ነው።
ሶ does that make sense ማለት ነው ግልጽ ነው ብሎ ለመጠየቅ የሚጠቅም ነው ማለት ነው 16ኛ get it question mark get it question mark ገባህ ጥያቄ ምልክት ማለት ነው ገባህ 17ኛ get my drift question mark get my drift question mark ገብቶሃል get my drift 18ኛ getting my drift የጥያቄ ምልክት አስቀምጡበት እዚህ ጋር ያስፈልጋል question mark ማለት ነው ምን ማለት ነው እየገባህ ነው get my drift ወይም getting my drift ተመሳሳይ getting ing present continuous የሚባል ነገር አለ እሱም ወደፊት እናየዋለን እየገባህ ነው ማለት ነው 19ኛ is it clear question mark is it clear ግልጽ ነው is it clear question mark ግልጽ ነው getting my drift getting gerund የሚባል 20ኛ know what I mean question mark የምለው ነገር ገብቶሃል የጥያቄ ምልክት የምለው ነገር ገብቶሃል የጥያቄ ምልክት 21 see what I mean question mark የምለው ነገር ገባህ የጥያቄ ምልክት የምለው ነገር ገባህ የጥያቄ ምልክት ስለዚህ እነዚህ ለመጠየቅ አንድ ሰው ገብቷል ወይ አልገባም ብሎ ለመጠየቅ ይጠቅማል ማለት ነው 22 understand question mark ገባህ ብሎ ለመጠየቅ ይጠቅማል ማለት ነው 23 you are with me right question mark ከኔ ጋር ነህ አይደል ብሎ ለመጠየቅ you are with me right እንላለን ማለት ነው you are with me right አንድ ላይ ነው የምንለው ማለት ነው ከኔ ጋር ነህ አይደል 22ኛው understand ብለን እንጠይቃለን ማለት ነው ገባህ ማለት ነው 24ኛ you feel me አግኝተኸኛል ማለት ነው ያ ፊልም ማለት ስሜት ነው ባጭሩ ቀጥታ ኮስን ነው ፍጊዜ ራሱ you see me እነዚህ ቃሎች እንትን ናቸው ማየት ምናምን ፈሊጥ ነው የሚባሉት እንደዛ ነው ግን ምን ለማለት አንድ ሰው አግኝተኸኛል ወይ ገብቷል ለማለት እንጠቀምባቸው ማለት ነው you feel me ቀጥታ አይደለም ትርጉማቸው የምንጠቀመው እዚህ ጋር ማለት ነው አግኝተኸኛል ማለት ነው 25 you got me ተረዳኸኝ ማለት ነው you got me ተረዳኸኝ ማለት ነው 26ኛ you hear me question mark እየሰማኸኝ ነው you hear me እየሰማኸኝ ነው 27 you know what I mean saying you know what I am saying የምለው ነገር እየገባ ነው you know what I am saying የምለው ነገር እየገባህ ነው ብሎ ለመጠየቅ ይጠቅማል ማለት ነው you hear me question mark እየሰማኸኝ ነው ማለት ነው so you know I am saying ከተባለ ደግሞ እየገባህ ነው የምናገረው ማለት ነው ስለዚህ ተከታተላችሁኝ በጣም አመሰግናለሁ ያው ይሄ መስላል